አሁን ይሄ ኢትዮጵያን ሁለት እግር ያለው ጅብ ቲፒኤልኤፍ ወይ ወያን የሚባለው ህዝባችን እንደዚህ በቁም ስቃይ በቁም እንደዚህ ደብረዘይታውን በቀደም እንደተቀበሩ ወገኖቻችን በእስር ቤት እንደዚህ እንደ ስጋ የተጠበሱት ይሄ ሁሉ የወልቃይት ህዝብ ያን ያክል ውርደት የደረሰበት ያፋር ህዝብ ዛሬ እግዚአብሔር የሰጠውን ውሃ መጠጣት ያልቻለበት የኦጋዴን ህዝብ እንደዛ ሬሳው ሲከመዝ ያየንበት የአኝዋክ ወገኖቻችን እንደዚህ ጄኖሳይድ ሲካሄድበት በኦሮሞ ህዝብ ላይ ዛሬ እንደዚሁ የአማራም ህዝብ ሁሉም አጥንቱ እንደዚህ የተሰበረ ይህንን እንደዚህ ቆረጣጥሞ የሚበላንን አውሬ ማስወገድ የሚቻለው በእውነት ይህ ህዝብ ሀፍረት ትህትና ማብዛት ትቶ እጅ ለእጅ ተያይዞ ከአምቦም በሱሉልታም ከደብረ ብርሃንም ከናዝሬትም በሁሉም ዙሪያ አዲስ አበባን ይሄ ጅብ መሰረት ያደረገበትን 5 ሚሊዮን ህዝብ ወጥቶ ወጣብል ምን አባቱ ያደርጋል ይወጣል የኢትዮጵያ ህዝብ እጅ ለእጅ ብትያያዝ የትብትን ደም ስርን ብታስተሳሰር አብረን ተዋርደናል አብረን በቁም ተሰቅለ ተቀብረናል የወልቃይትን ነገር አስብ በግርጓድ ውስጥ ዛሬ ሁሉም በግርጓድ ውስጥ የሚቀበርበት በኮንቴነር ውስጥ የሚታሰርበት ከመሬትም በታች ከመሬትም በላይ ቆም ስቃይ የሚታይበት ይህ ሁሉ እንዲያልቅ መርሲ ሞኢላ ለኦሮሞ ክበበውና ውጣልኝ ኡመተ ኦሮሞ አርከውል ቀበዳ ሰልጲነ ሰልጰን ከነከን ኦፍራ በለስኑ ሄዳን ኡረከኛው ለትለቹ ደደምኔ ገላና ተውደደምኔ ቄከኛ ከሰት ከን ሰልጰን ወራበስኩን ከንኛቱ አርከውል ቀበቹ ሄዳን ኡረከኛው ለትለቹ ደደምኔቲ አርከውል ቀበዳ መርሳሞአ ሚሊዮን ንሸን ሚሊዮን ንኩደን ዮ አዲስ አበባ ትፍንፍነት መርሴ ወራበስ ከነ ባይጀዴ ማለባሽ ጎቲ ካአ ኦኔ ሆራዳ ተኮታአ ሀርከውል ቀበዳ በኢምበርባኑ ከነጫላ እንሰልጰኑ ቄከኛ ከሰት ቄከኛ ከሰት ነምንን ኮላሱ ኑንሳሙ ጀዳ ወራብስኩኒ ዮ ከነጎተን ዮርከውል ቀበጣ መለቆ ፈቆፋ ዮ ካተን ቆፈቆፋ ሲኛታ አከብነንሳ ካአ ሀርከውል ቀበዳ ጀባዳ ብልሱማን ሁንዱ መከኛ ገለቶማ ሰላም ጤና ይስጥልን የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥን ሬዲዮ ተከታታዮቻችን ይህ ከለንደን ስቱዲዮ የሚተላለፍላችሁ የምን አለሽ መጥቲ ፕሮግራማችን ነው። በአሁን ሰዓት ሀገራችን ኢትዮጵያ ምድሯ የደም ምድር ህዝቦቿም ለመስዋዕት እንደቀረቡ በጎች እየታረዱ ያለበት ሁኔታ ነው። ሁላችንም ስለዚህ ጉዳይ ያለን ሀዘን እየገለጽን ወደ ፕሮግራማችን እንገባለን። በዛሬው ፕሮግራማችን አቶ ዲባባ ተስፋዬ እንግዳችን ነው። አቶ ዲባባ ተስፋዬ እንግዲህ በማህበራዊና በኢኮኖሚ ሳይንስ ኤክስፐርት ነው። በብዙ በኢትዮጵያ ጉዳዮች ላይ ከፍተኛ ጥናት እያደረገ ያለ እንግዳችን ነው። በእናንተ ስም እንኳን ደህና መጣህ ለውና ቀጥታ በጣም አዝነህ ነው ያገኘው። መቼም ብዙሃኑ አዝኗል ያላዝነ የለም። ሁለት አግኝቼ ነበር ሁኔታዎችን እየተከታተልክ በጣም ከፍተኛ አዘን ውስጥ ነበርክና አሁን ምንድነው ስሜት? ይህ ሀዘን እንግዲህ ሜት እግዚአብሔር ይስጥልኝ ለግብጃሽ። ይህ ሀዘን የኔ ዲባባ ተስፋዬ ብቻ አይደለም። ሰው ልጅ ሆኖ እሁድ ዕለት የተደረገውም ይሁን ከዛ በፊትም የተፈጸመውም ድርጊት ይሁን ዛሬም እየተፈጸመ ባለው ድርጊት የማያዝን ሰው ልጅ ሆኖ ያለ አይመስለኝም። ስለዚህ በጣም ማዘን ብቻ ሳይሆን ውስጤ ታምም ያለሁኝ እኔ በበኩሌ ይህ የወያኔ ድርጊት ከተጀመረ ቀን ጀምሮ አዲስ በሽታ ፈጥሮብኛል። እኔ የደም ግፊት የሚባል ነገር በሽታ አላቅም። አሁን ብላድ ፕሬሸር በጣም ትልቅ እንትን ላይ ነው ያለሁት። ስለዚህ የውስጥ መታመም ብዙ ኢትዮጵያዊም እየታመመ ያለ ይመስለኛል። ሌላ ነገር ቢቀር ሁላችንም በዲፕሬሽን ውስጥ ነው ያለ ነው። ምክንያቱም ሀዘኑ ሳይኮሎጂካል ኢፌክት ፈጥሮብናል።
ይህ ሀዘን ግን ለተግባር አስተሳሰባችን ከዚህ በፊት የነበረንን አስተያየታችን ግንዛቤያችንን ይለውጣል ብዬ ተስፋ አደርጋለሁ ለጥሩ ነገር እንግዲህ በብዛት በኢትዮጵያ ጉዳይ ላይ ስንነጋገር ብዙዎች ነገሮች ከውርደት ጋር ስታገናኛቸው ሰምቻለሁ አንዳንድ ጊዜ እኔም መቼም በተለይ በሚደረጉት ግድያዎች ላይ በእስር ቤት ውስጥ ሰውን ገሎ እሳቱ ላይ ማቃጠል ያንን ህዝብ እንደሰው አለማየት መናቅ ውጭ ያሉትንም ኢትዮጵያ ውስጥ ያሉትንም ሌሎችንም ምን ይሉናል እንኳን አለ ማለት ነው ከዛ ውጪ በባህር ዳርም ሆነ በጎንደር እንደዛ ህዝቡ ላይ ያንን ሁሉ አይነት የመሳሪያ ማአት ማውረድ ህዝቡን ማሰቃየት መግረፍ በእስር ቤት ውስጥ ከፍተኛ የሆነ በደል ማድረስ እናቶችን መግደል በልጆቻቸውን በእናቶች ፊት መግደል ሁሉም ነገር ከንቀት ጋር ከመዳፈር ጋር ህዝቡን የሚያያዝ ነገር አለው ከዛም ውጪ አሁን እንግዲህ በብሸፍቱ ላይ ውድ የተደረገው ነገር ምን ይመጣል ሰው ምን ይለናል ከማይበልበት ደረጃ ላይ ተደርሷልና እንዴት አያይዘ ነው እነዚህ ነገሮች ኢትዮጵያን ለውደት ያበቃት ጉዳዮች ብለን በሶስት ገልጻቸው ነበር እስቲና ወደ መጀመሪያው እስቲ የፖለቲካ የኢኮኖሚ ስርዓቱና መሰረት አመጣጡ በሚል የመጀመሪያውን አስረዳ እኔ እንግዲህ መናገር የፈለኩት የኢትዮጵያ ህዝብ እኔ ስለ ኢትዮጵያም ብቻም አይደለም ስለ አፍሪካ ነው በብዛት በጠቅላላ እዛ ኮንቲኔንት ውስጥ አህጉር ውስጥ የሚካሄዱ ነገሮች ምንድነው እብድነት በሚለው ጉዳይ ላይ ወደ 20 አመት ይሆነኛል ጥናት ማካሄድ ከጀመርኩት በዚህ ጉዳይ ላይም አስተምራለሁ ትሬኒንግም ሰጣለሁ የወደፊት ብሩህ ተስፋ የሚሆኑትንም መሪዎችን አሰለጥናለሁ እዚህ ሀገር ሲመጡ እኔ ማስተምርበት ትምህርት ቤት ወደ 4000 የሚሆኑ የአፍሪካ ተማሪዎች ይመጣሉ ከሁሉም ቦታ አረቦቹንም ጨምሮ ማለት ሳብሳራን አፍሪካ ብቻ ሳይሆን ይሄ ኢትዮጵያ ውርደት ነው ምለው ነው ሰው ከአቤልና ቃየል ዘመን ጀምሮ ሲገዳደል ኖሯል ግን በጣም የባሰበት ዛሬ የዘቀጠበት ሁኔታ መጨረሻ ጫፍ ላይ የደረሰበት ሁኔታ ምንድነው ብዬ ስገመግም ሶስት መሰረታዊ ነገሮችን አይደንቲፋይ ወይም ደግሞ ለማውጣት ቻልኩኝ ብዙ ነገሮች አሉ እዛ ስር አንደኛው የፖለቲካና የኢኮኖሚ ስርዓት ከኤምፓየር ዘመን ከንጉሳዊ አገዛዝ ዘመን ጀምሮ ሲወርድ ሲዋረድ የመጣ የኛ ጉዳይ ነው ይሄ ጉዳይ በደንብ አልተገመገመም ህዝቡ በደንብ እንዲገባው አልተደረገም እኔም ጨምሮ አንቺም ጨምሮ አይ ቲንክ ሁላችንም ኢትዮጵያ ምንድነው መሰረታዊ የፖለቲካ የኢኮኖሚ ጉዳይ ችግር ነው የሚለው ነገር ምንም ትምህርት አልተሰጠንም ረጅሙ እንትን ወንዝ በአለም ስለ አባይ ስም ስለ ሃይቅ ስም ስለ ተራራ ስም ታላቁ የግሪክ ፈላስፋ ስም እንጂ ኢትዮጵያ ውሃዋ እንኳን ምን አይነት ፖለቲካ ውስጥ እንዳለ አንዲት ነገር ሳይተነፈስ ነው ነው ባዕድ ሀገር መጥቼ ጥናት አካሄጅ አንድ ሳይ ማድረግ የቻልኩት ሃይድሮፖለቲክስ የሚባል እና ይህ ፖለቲካ እና ኢኮኖሚ ስርዓቱን ሲገመገመው ለምሳሌ የተለያዩ ምህዞች ወይም ደግሞ ዝም ብሎ የተፈጠሩ ነገሮች አሉ አሁን ለምሳሌ ብንወስድ የኢትዮጵያ ንጉሳዊ አገዛዝ የንጉሶች ንጉስ ነው የሚባለው the king of kings በንጉሶች ላይ ንጉስ ነው የሚባለው ሌላ ሀገር king henry ነው የሚባለው የንጉሶች ንጉስ አይባልም እዚህ ራሱ የሳይኮሎጂ ችግር አለ ማለት ነው ንጉስ ማለት ስለማይበቃ የንጉሶች ንጉስ አየህ በጣም አንድ መሰላል ወደ ላይ ከፍ አድርጎታል ይሄ ራሱ ችግር ነው ምንድነው ይሄ ችግሩ ነው ይሄ ችግር የፖለቲካ ኢኮኖሚ ችግሩ ምንድነው የፈጠረው በህዝቡ ሳይኮሎጂ ውስጥ ንጉስ አይገሰጽም
አይተችም አይከሰስም ሰማይም አይታረስም የሚል ፕሮቨርቢያል አባባል ራሱ ሳይኮሎጂካሊ ሰውን ኢንዶክትሪኔት አድርጓል። አንድ ትንሽ ልጅ አንድ ጊዜ እንደዚህ ነገር ሲሰማ የኦሮሞ ተወላጅ ነው ይሄ ትንሽ ልጅ አይ ቲንክ ሜቢ 6 7 አመት ልጅ ነው እንዴ እግዚአብሔር መሬት ሰጥቶናል ለምንድን ነው ሰማይ መታረስ የሚከደው ምል መልስ ሰጥቷል ህፃን ልጅ አይሽ ክሪቲካል ቲንኪንግ ጥያቄ ማቀር ለምንድን ነው ይሄ ጥያቄ ማጠየቅ አይፈቀድም በቃ ተባለ አይነካም ያ ብቻ አይደለም ይሄ ስርዓት የንጉሶችም ንጉስ ይባል እንጂ ኢትዮጵያን የሚያንጸባርቅ ለኢትዮጵያ የሚመጥን ስርዓት ማበጀት አልቻለም። ግን ንጉስ አይከሰስ ለተባለው ያለ ስላሴ ስርዓትኮ በደርግ ተገርስሷል እንደዚህ ቢባልም ሰው ራሱን ጠይቆ መለወጥ የሚፈልገውን የለወጠበት ጊዜ አለ አይደል? አዎ እሱ ራሱ ምክንያት ይኖረዋል ከምን ጋር መጣም ብሎ ነው። ከዛ ኢትዮጵያን የሚመጥን ስርዓት አለ መፍጠር መቻል ሲባል ኢትዮጵያ የብዙሃን ሀገር ናት። ይሄንን የብዙሃንን ሀገር አንድ ቋንቋ አንድ ሃይማኖት የሚለው መፈክር ብቻ ላይ ምንክ ማለት grievance ወይም ደግሞ የውስጥ ደስተኛ አለመሆን ነገር ፈጥሯል under the surface። ምን ማለት ነው ይሄ? ኢትዮጵያ ውስጥ ያለው ነገር ሁሉ ክብር ቢሰጥ ቋንቋ ይሁን ባህል ይሁን ፈልጥ አባባሎች ይሁን wisdom ያ ተለቅሞ ተወዝዶ ለምሳሌ የኢሬቻ ባህል ይታወቃል። ኢሬቻ ባህል በአመት አትሊስት አንድ አስፔክቱ ቢናገር በአመት በአንድ ቀን የተከማቸውን በሰዎች መካከል ያለውን ቅራኔ የሚፈታበት እለት ነው። ኦኬዥን ነው። ወቅት ነው። ይቅር ሳይባባል እሬቻ ቦታ መሄድ ክልክል ነው። በገዳ ስርዓት ለኢትዮጵያዊ በሙሉ ይሄ ስርዓት እንዲሆን እንደ መስቀል እንደ ጥምቀት ቢሆንልን የእርቅ ቀን ሰው ምናምን ቋጥሮ እንዳይቀጥል ብቀላ አንዱ አንዱን በጠመንጃ እንትን ከመል እንደዚህ አይነት ቫልዩ ጠቃሚ የሆነ ነገር ለሁላችንም እንኳን የኦሮሞ ጉዳይ አይደለም ከኦሮሞ መምጣቱ አይደለም የሆነች ወፍ የሆነ ነገር ጫርጫር አርጋ ቋንቋውን ብናውቅና የእርቅ ቀን እስኪ በአመት አንድ ቀን ይቅር የሚባባልነትና የብቀላ የውስጥ እንትን ግራጅ ቬንጀንስ እንትን የሚፈታበት ቀን እስኪ ወስኑ በኢትዮጵያ ደረጃ ተብሎ የራሳችን ብናደርገው ምን ይጎዳናል? ለማንም ሰው ሊጠቃሚ ነገር ነው። ፒስ ዴይ ኤድስ ዴይ ምን ዴይ የሚባል ማደርስ ዴይ የሚባል ብዙ ነገሮች አሉ አለ በአለም ላይ። ይሄ የኢትዮጵያ ሀብት ነው። እንደ ኢትዮጵያ ሀብት መታየት እንጂ ስለ ቅቤ መቀባ ስለ ዛፉ ምናምንም ሳይሆን ከምናው ነገር ውስጥ ነጮች በእኛ እኛን የሚበልጡ አንድ ነገር ከብዙ ገለባ ውስጥ የሆነች ነገር ፍሬ መልቀም ይወዳሉ። ያ ጠባይ ይጎለናልኛ። አገዛዞች ይሄን ነገር አልፈቀዱልንም። ለትውልድ የሚጠቅም ጤነኛ የሆነ አስተሳሰብ ከአፋር ይምጣ ከጉሙዝ ይምጣ ከአኝዋክ ይምጣ ከማንም ይምጣ ለሁሉም ሰው ጠቃሚ የሆነ ጤናማ የሆነ ነገር ቢኖርን ምን ይጎዳናል? አይጎዳንም። ስለዚህ የፖለቲካው ስርዓት እንግዲህ ትምርቱን ይወስናል። የትምርት ካሪኩለም አይደለም የፖለቲካ ውሳኔ ነው። ትምርት ማንም ሰው ተነስተው በትምርት ካሪኩለም ውስጥ የኢትዮጵያ እንቁዬ ነገሮች ተቀምሞ ኳሪኩለሙ ገና ከትንሽነት አንስቶ ቢኮተኩትበት ጤናማ ሆነን ነበር የምናድገው። ያ ጤናማ ምንድነው የሚያደርገን? የአንድ መንፈስ የጋራ ነገር ነው እንዴ?
ሁሉም በዛች ቀን በቃ ቅም ቋጥሮ እቺን አንለፈ ይፈታ። ያው ሰው ልጅ መካከል ቅራን ያለ ነገር ነው መጣላት መኮራረፍ በሆነ ነገር ሚስ አንደርስታንዲንግዎች አሉ። ባደው የቅራን አንዱ ትልቁ መሰረት እኔ የኮንፍሊክት አንድ ስፔሻሊስት በጣም ስድስት ከጻፍኳቸው ቲሰሶች ውስጥ ኮንፍሊክትን በሚመለከት ፒስ ኤንድ ኮንፍሊክት ሪኮንሲሊየሽን የቅራኔ አንዱ ትልቁ መሰረት ሚስ አንደርስታንዲንግ ነው። ሚስ ኮንሰፕሽን ሚስ አንደርስታንዲንግ ጦርነት ሁሉ የሚከድበት በአገሮች መካከል እና ያን ነገር የሚቀርፍልን እረቻ መሰረት ምክንያት ቢሆንን ከዛ ውስጥ አንዱን አንስተን በቃ እንደ በደንብ ኢንዶክትሪኔት በዚ የሰላማዊ ነገር ይቅር መባባል መንፈስ ልቦና ውስጡ ሰው ተኮትኩቶ ከልጅነትም በዛው ስካደግሽ ካደግሽም በኋላ በደንብ እንትን ሀመር ተደርጉ ብዙ ጊዜ የተደጋገመ እንደም በደንብ አሳምሮ በቃ ቅም ይዞ እረቻ ስለሚመጣ ብሎ ሰው እንደ ዲቫይን ቢደረግ አርቲክልስ ኦፍ ፌይት ይባላል። እንዲፈራ በቃ እረቻ ስለመጣ ቶሎ ወንድሜን እህተን የሆነ ሰው በባዮሎጂ አይደለም በካንዳባት እናት በመወለድ አይደለም የቅራን ያለብኝ ሰው ሳልፈታ እረቻ ሊደርስ ነው የሚባል ሜንታሊቲ በኢትዮጵያ ውስጥ ቢኖር ዛሬ ምናምን ኩታንኩት የሚባለው ብዙ ይሄ ጎጡ የምናምን ፖለቲካ ምንለው ነገሮች ነገር በመሆኑ አንዱ ትልቁ መፍቴ ፍቱን መዳኒት ይሆንልን ነበር። እንግዲህ ወደ ኋላ ለመልስና ጥሩ ሐሳብ ነው ቀደም የአንድ ቋንቋ ያልከው መሸም ኢትዮጵያ እስካሁን ድረስ ብዙ ቋንቋ አላት ተፈቅዶ ባይሆን ኖሮ ብዙ ቋንቋዎች ይጠፉ ነበር በየገምታለውና ያኛው ቢያንስ ማህበረሰቡ በየአካባቢው የራሱን ቋንቋ እንዲናገር የተፈቀደበት ምስክር የሚሆነው በአሁንም ሰዓት ኢትዮጵያ በጣም ብዙ ቋንቋዎችን ማስተናገዷ ነው። ግን የሰላምና ይቅር የመባባል ነገሩ በጣም ድንቅ ሐሳብ ነው። የፒስ ዴይ እንዳልኩ አሁን ኢትዮጵያ ውስጥ እጅ የመታጠብ ቀን አለ። ኢትዮጵያ ውስጥ ውሃ ሳይኖር እጅ የመታጠብ ቀን፣ ምግብ ሳይኖር እጅ የመታጠብ ቀን ከሚባባል ይልቅ እርስ በርስ ይቅር የመባባል ቀን ብሎ እንደ ቀን ቢመጣ መልካም ሐሳብ ነው። በኦርቶዶክስ ቤተክርስቲያንም ስትሄድ በጠቅላላው በክርስቲያኑም እኮ አለ። ማንም ሰው መስዋዕት ከማቅረቡ በፊት ከመስዋዕቱ በፊት የተጣላው ወንድም ካለ መስዋዕቱን ወርብሮ ሂድና ከወንድሙ ይታረቅ ይላል። እንግዲህ ከዛ ጋር የሚያገናኝ ነገር ካለው ወደ ሁለተኛው ሐሳብ እንሂድ። እስቲ ምሁራኖች ወይም ከፍተኛ ቦታ ላይ በስልጣን በሀብት ወይም በእውቀት ከፍተኛው ቦታ ላይ ያሉ ተሰሚነት ያላቸው ሰዎች አስተዋጽኦ በዚህ ጉዳይ ላይ ምን ይመስል ነበር? ይሄኛውን አንቺ በነሳሽው ነጥብ ላይ ትንሽ ክላሪፊኬሽን ልስጥ። ቋንቋ ዝም ብሎ ሰው መናገርና ባህልን የሚያዳብርበት የተለያዩ እንትኖች ናቸው። ያ ነው አሁን ክሪቲክ እኛ ምን እንተቸው ጥሩ የሊትረሲ ውዛ ውስጥ ያሉ ነገር እንዲወጣልና ከዛ ጥሩ ነገሮች እንዲፈኩልን የማድረግ ኢንስቲትዩሽናላይዝ የማድረግ ያ ነገር አልተፈቀደም ነው እንጂ ሰው አይናገር ማፉ ተዘግቷል ማለት አይደለም። ሌላው ደግሞ ሃይማኖት ያልሽው በእሬቻ ውስጥ ያለው እኮ ሃይማኖት a transcending value ይባላል። transcending ማለት አማራም ሙስሊምም ጉራጌም አፋርም የሚያልፍ ነገር ነው። ሃይማኖት ጋር ስትሄጂ እንዴ ለምንድን ነው የሚቀበለው ይልና ጦርነቱ ላይ ያስነሳልሻል። ይሄ ከዛ የሚበልጥ ለዚህ እኮ ነው ያልኩሽ እንቁዬ ነገር ከሶማሌው ጓዴን ውስጥም ብናፈልቀቀን ብናወጣ ካፋሩም ነገር ብንፈለቅቅ ከተላይ ከኦሮሞ ከሁሉም ከማራውም ብናደርግ ነው ያልኩሽ ከሁሉ አልፎ አድማስ የሚሻገር ማለት ትራንሰንድ ማለት ከኦሮሞ የሚሻገር ምንም ነገር የማይወስነው ምክንያቱም ምስክርነቱ ምንድነው መሰለሽ በኦሮሞ በጣም ለምንድነው ይሄንማ እንደውም ቅየላ ያላየ ነው ያለበት ምክንያት ያሰክረኛ ነኝ ስናገር እንደዚህ ሙስሊሙም ይሄዳል ሁሉም ሄዳ ስለዚህ ሃይማኖት ቢሆን እንዴ አላህ ወክበር ይያለ ቁርአን እንትን ይያለ እንዴት ሄዶ ወደዛ ፍዘግዳል ስለዚህ አየሽ self evident truths ነው transcending valuesቻችንን ከአማራውም ከጉራጌውም ከአፋሩም ብናደርገው ነው ማለት ወደ ይሄ አንድ ነገር የሆነበት ምክንያት እንደነገርሽ ሁለተኛው ላይ ነው ኢሊቱ የባዕድ ባህር ማዶ የነጭ ነገር እንጂ
የነጭ ቋል እንትን መልበስ እንጂ እኔ አሁን ዛሬ የኦሮሞ ልብስ ለብሼ መምጣት እችላለሁ ያ ግን ሌላ ነገር ይሰጠው ይሆን ይሄ ያው ሁሉም ሰው ሶፍ ይለብሳል እንጂ ፖለቲሳይዝድ እንዳይሆን ነው ማለቴ ጀስት የህዝባችን ማን እንትኑ ስለምገመግመው ነው ማይንድሴቱ እና ኤሊቱ ይሄን እንኳልኩሽ የአፋሩን ቆንጂዬ ነገር ምክንያቱም ሰው ልጅ በኖረበት ሜቲ ኤክስፒሪንስ አለው ሰው ልጅ አብሮ ሲኖር ችግር ይኖራል አይደል አንቺም ለብቻ ችግር አለሽ በግል ደረጃ በግሩፕ በጋራ የሚፈጠሩ ችግሮች አሉ ከራስሽ ጋር ችግር የሚፈጠርብሽ አልኮሆሊክ ስትሆኚ በራስሽ ላይ ችግር የተፈጠረው ሌላም ሰው እንግዲህ ሰክረሽ ልትደበድብ ነው ችግር ልትፈጥሪ ቁማርተኛ ከሆንሽ ቤተሰብ ላይ ትልቅ አደጋ ልታስከትይ ነው የአንድ ሰው ቢሄቨር ነው ይሄ ወይም ጠባይ በጋራ ደሞ ሲሆን መፍቴ አፈታቶች የግድ ያስገድዳል ያዝብ አብሮ እንዲኖር የመፍቴ አፈታቶች ፖለቲካ ስርዓቱ መፍቴ አፈታ ስርዓቶቹን ለቅሞ ኮድ መስጠት ዝም ብሎ ከስዊዘርላንድ ከምናምን ከቼኮስሎቫኪያ ምናምን ነገር መቅዳትና ኮፒ ሳይሆን ከአፋሩ ከኦሮሞ ከጉራጌው ከአኝዋኩ ወስዶ ኮድ ሰጥቶ በዛ ችግር ብንፈታ በዛ ብንዳኝ የራሳችን ስለሆነ ሁሉም ሰው ያከብረዋል ኦሮሞ የሚያከብረውን ህግ ለምንድነው ማከብረው ሌላ ከሌላ ቦታ ካመጣሽ ምንድነው ማይኒ ዋንት ኩኒ ይላል ትግሬ ደሞ እንታይዚ እ ኦማሮ ደሞ ምንድነው ይሄ ነገር ይላል እንዴ በሶስት ቋንቋ ነው የነገርኩሽ ምንድነው ሰል it is alien to us ኮድ ማድረግ የነበረብን ህግና ስርዓት የፖለቲካ ስርዓት ማበጀት የነበረብን constitution ኦሮሞ seraf herailan hegna constitution sraat constitutional no heg demo heg no sera ibalan sera malet heg no hera demo betam kef yale constitution malet beza sir titinish negrochin entin milebet core qand yone lemisale ለኢትዮጵያ constitution zare dibaba tsafe bti hulet sentence bicha no mitsifillacho እስቲ ዛፈልክ ለኢትዮጵያ ሚሰማ ጆሮ ይስማ ነገር ካንዛዛ ነው የተባልኩት እኔን ያሳደጉኝ እኔ ሜንቶር ያደረጉኝ ነገር ካንዛዛ ሰው እንዳይቀበለው አላማ አርጋሃል አሉ the objective of your education to simplify educator is someone who simplifies what is complex to decode ይሄን ወሰራለታ የመጀመሪያ መስመር እንደምልታቀያለሽ በኢትዮጵያ ውስጥ ሁሉም ዜጋ ያ በህይወቱ በሀብቱ ላይ ነጻነት አለው በቃ every citizen in Ethiopia has the right to liberty the right to life liberty and property ይሄ የመጀመሪያው ነው ሁሉም ሰው በኢትዮጵያ ውስጥ ያለው በህይወቱ በሰርቶ ጥሮ ባገኘው ሀብት ላይ መብት አለው ሁለተኛው ማንም ሰው ከህግ በላይ አይደለም የትኛው ህግ ነው የመጀመሪያ ህግ ምንድነው ማለት ህይወትሽ ሀብትሽ እንዳይነካ ክብርሽ እንዳይነካ ይላል ማንም ሰው ከህግ በላይ አይደለም ካልን ሁለተኛው ሴንተንስ ወይም አረፍተ ነገር ያንን ሶስቱን ነገር ክብርሽን ሀብትሽን ህይወትሽን የሚነካ ሰው በዛ አረፍተ ነገር በዛ አንቀጽ ይቀጣል ማለት ሌላ ነገር ንትርክ ስለ ጫማ ቁጥር ስለ ሰው ቁመና ስለ ሰው ጸጉር ስለ ሰው ልብስ ነገር ውስጥ መግባት ምንም ሁለቱ ብቻ ሰው ነው ያስተሳስ ፍርድ በስቴጂ ምንድነው የምትዩ በገን ሰረቀብኝ ወይ ከፍት ወሰደብኝ ሀብትን ወሰደብኝ ወይ ደሞ በጥፊ መጣኝ አንተ ሰው የኢትዮጵያ ህግ ኮንስቲቱሽን ሰው ክብሩ ይጣበቃል ሀብቱ ህይወቱ ይጣበቃል ተብሎ ታቋለ አዎ ለምን እንደዛ አደረክ በቃ እኔ ባለ ስልጣን ስለሆንኩ ህግ ላስከብር የትኛው ህግ
ይሄ እኮ አንድ እኮ መስመርናት ያለችን ህግ ለምንነካ ማንንም ሰው ከህግ በላይ እንዳልሆነ ሁለተኛው አንቀጽ ይነግራል አይደለም አዎ ምንድነው ምክንያት በቃ ከዚህ ብቻ ይሄ በቂ ነው ያ በደሶ ሊል ይችላል ምክንያቱም ሜቢ ብዙ ተላየ ደረጃ ነው ያለነው እና ኤሊቱ እንደዛ ማቅለል ነበረበት ይሄ በቂ ነው አይደለም አሳምንም ያሳምን ሀብትሽን ክብርሽን ህይወትሽን ከተከበረ ምንድነው ሌላ ነገር ጫማም እኮ ሀብት ነው ስለ ልብስሽ ቤትሽ ይሁን ጠረጴዛሽ ይሁን ኮምፒውተርሽ ይሁን በግ ይሁን ላም ይሁን ፍየል ይሁን ምንም ይሁን what belongs to you you have right to it and no one has the right to violate that right inalienable right የማይነጠል መብትሽ ስትሰርቂ እኮ በቃ ያን የመጀመሪያውን አርቲክል አፈረሽው ስለዚህ ትቀጫለሽ ስለዚህ ምንም ውስጥ መግባት አያስፈልግም ማንኛውም ማህበረሰብ ኢትዮጵያ ውስጥ ምንም መብቱስ ካልተረካ ድረስ በዚህ ህግ መሰረት ይዳኝ ይችላል ነው የምትለው አያስፈልግም ነው አሁን እነሱ እንዳሉት ምን መሰለሽ ሜቲ ሌላ ኳሊፊኬሽን ካስመጣሽ እኮ በቃ ህግ መሆኑ ይቀራል ሌላ ከቀጠልሽበት ኮንዲሽናል ነው ኮንዲሽናል ማ ህግ አይደለም አ በሙሉ የሚያስተሳስር ሲባል አጭር ነው ጠቆር ያለ ነው ከዛ ጂኦግራፊ ቦታ ነው የመጣው ከጋምቤላ ነው ከአዲስ አበባ ነው ከናዝሬት ሚኒም ኦቨርራይዲንግ ደ ይሄ እኮ የሁሉም ሰው ገዢ ነው በቃ ዳስ ኖ ኮንዲሽን ኖ ጀስቲፊኬሽን እንደው አሁን በዚህ ኮንስቲቱሽን መሰረትን ቢሆን ይሆናል መቼም ሁሉም ማህበረሰብ ኢትዮጵያዊ ኢትዮጵያ ለሁሉ ሊዋረድ የምልሰው አለ ሀብቴን ዝረፉኝ ክብሬን አዋረዱኝ ህይወቴን ወሰዱ ግደሉኝ ጫፍጭፉኝ ወንድ ሆነው አቆላሹኝ ሴት አዋርዱኝ ተገድጄ ልደፈር ስቀሉኝ አንገቴን ቁረጡ ቤት ውስጥ አስራችሁኝ እንደ በግ ስጋ እንደ በሬ ስጋ ጥባሶኝ የምልሰው ፍጡር አለ ጤነኛ እንዶ ራሱን እንትን የጣለ መንታል ሆስፒታል ወይም ያምሮ በሽተኛ ካልሆነ በስተቀር ኢትዮጵያውንስ እንዳለ ህዝቡን ወደ አንድነት በርግጥ ህዝቡ አንድ ነው በአሁን ሰዓት ግን በደንብ አስተሳስሮ በፍቅር ሊያኖረው ይችላል ብለ ታስባለህ ይሄ በጣም እስካልተነካካ ድረስ የሚለው ነገር አለ እንዴ ሉክ ሳውን አንቺ በራስሽ በግለሰብ ደረጃ ውሰጂ የሚያከብርሽን ለምንድን ነው የምታዋርጂው ለምንድን ነው የምትጠይው የኔ እንቁዬ የኔ ቆንጆ የኔ አበባ የኔ እንቡጥ የኔ ጸገሬዳ እግርስር የሆነውን ሰው ለምንድን ነው የምትረጭው ፍቅር ማለት ታዲያ ምንድን ነው የሚያስተሳስር ፍቅር ደግሞ ድርጊት ነው የሚያከብር ባል ወዳጅ እንበለው በዘመኑ ቋንቋ ቦይፍሬንድ ጸገሬዳ ሲያመጣ ቆንጂዬ በአቅምቲው የምትችለው ነገር ሲያደርግ እንዴ የብር እንትን ቢያመጣ የወርቅ ቀለበት ለምን አላመጣም ታያለሽ ደሞዙን ያወቅሽ አቅሙን ያወቅሽ ይባላል የእንቁ ዳይመንድ ለምን አላመጣም በአቅምቲው ቢያደርግ አፕሪሼት ታረጋለሽ ተወጃለሽ ያቅሙን አድርጓል ይወደኛል አንድ ነገር ፉኝ ሲያስደርገኝ ስፔስ ይሰጠኛል ትንሽ እንድረጋጋ ይረዳል እንጂ በዛ ላይ እንትን አይጨምርብኝ ለምንድነው የምታወርጂ ለምንድነው እንደዚህ አይነት ሰው የምታስቀይም የምጥርልሽ ለኢትዮጵያ የምጥርላት የምወዳት እውነተኛ ኢትዮጵያዊ መሪ ቢገኝ በዝቡ እግር ስር ሆኖ የሚከበር ለወገኑ ሞገስ የሚሆን መሪ ቢኖር ሰው ለምን ይጠላል መለስ ዜናዊ ለኢትዮጵያ ሞገስ እና ክብር ቢሆን ለምንድን ነው የሚጣለው? መንግስቱ አለ ማርያም እንደ ማይከላዊ አይነት ወንድ የሚኮላሽበት የሰው አጥንት የሚሰበርበት ሰው የሚሰቃይበት ኢንስቲትዩሽን ባይፈጠር ሳይንስ የሚፈጠርበት the best medical scientist የሚፈጠርበት ቢሆን ማይከላዊ ሶማ ሰቃ ቀርቶ ሶሚድንበት
የልب ሆስፒታል ስፔሻሊስት ሆስፒታል ቢሆን ለምንድን ነው የሚጠላው ኢትዮጵያ ህዝብ? ዲባባ ለምን ጠላ? እና ጥሩ ማድረግ ይሄ እኮ የጻፍኩት ህግ ሰው ቢከበር አታክብሩኝ አሁን ቲፒኤልኤፍ ዛሬ ዳቦ ተሰጥቶት ድንጋይ ሲጠኝ ይያለ ነው ህዝብ ተከብሮ አዋርደኝ የተባለ ነው ህንጻ ተሰርቶለት ቱሃንና ቁንጫ የሞላበት ቤት ውስጥ ክተተኝ ይያለው ነው ምን ይያለው ነው ያለው እንደዚያ ነው ጭካኔ እስረኛን እንደ በግ ስጋ የሚጠበስበት ይሄ ከሰውነት ወጣ ያለ የወጣ የዘቀጠ ነው ይያለ ነው ያለው ኢትዮጵያ ህዝብ እንዴት ይሄን የሚያደርግ ሰው ሞገስ ሆናለው እከበራለው ወያኔ የተፈጠፋቸው ቋንቋዎች አሉ ነውጠኞች ሽብርተኞች ሁከት ፈጣሪዎች ተጠቃሚነት ህገ መንግስታችን ሊያፈርስ የእድገት መንግስት እድገት የሚያመጣ ልማታዊ መንግስት የቫኪዮስ ነው ምንለውኛ እንደ ሸምበቆ ውስጡ እንትን የሆነ ሆሎ እንደዛ ምንም ትርጉም የለለው ማለት ነው ቢኖር ጥሩ ነበር ከየት የመጣ ነው ይሄ የራሱ ነገር በራሱ ነገር አልተነጸም እነመለስ ዜናዊ እና አባይ ጻህዬ የተቆጠቆጡት ጭንቅላታቸው የበሰበሰው በበሽታ የተበከሉት የማያውቁት ሀገር አልቤኒያ የምትባል ከሰው ልጅ ታሪክ ውስጥ የዘቀጠች ዝቃጭ በቫሊዋም ባደረገችው አጸያፊ የሆነ ነገር በሽታን ሲመገቡ ነው የኖሩት የበሰበሰ በበሽታ የተለከፈ ስጋ እንደመብላት ማለት ነው ማድካው ዲዚዝ የተለከፈ ስጋ ብትበይ ያምሮ ችግር ያመጣ እንደዛ ነው የተበገቡት እንጂ የሬቻን በዓል ይቅር የሚያሰኝ በአፋር ውስጥ እንቁዬ የሆኑ የችግር አፈታቶች ነው እነሱም ቢመገቡ በጋደን ሶማሌዎች ውስጥ እንቁዬ የሆኑ በልተን ጠጥተን የማንጠግብ እንቁዬዎች አሉ በአማራም ህዝብ ባህል ውስጥ በኦሮሞም ውስጥ እንቁዬዎቹን እየተመገቡ በዛ ተኮትኩቶ ለኢትዮጵያ የሚሆን ቢሰሩ ቢያደርጉ በተግባር ቢያውሉ ለዚህ ህዝብ ሞገስ ይሆኑለት ነበር ለዚህ ህዝብ ክብር ይሆኑለት ነበር ሶስተኛ ነጥብ ባህል ነው ባህል ኢትዮጵያ ለወርደት ካበቋት ጉዳዮች አንዱ ባህል ነው ብላል አሁን ስንነጋገር ደግሞ ብዙ መልካም መልካም የሆኑ ባህሎቻችን ማውጣት አለብን ብለን ተነጋግረናል ለኢትዮጵያ ለጥቅም ጠቅላላ ለብሔራዊ ጥቅም ለሀገራዊ ጥቅም ሊያገለግሉ ይችላሉ የሚባሉ ባህሎችን አንተም ራስ ቀድም እንደነገርከኝ በሁሉም አቅጣጫ በአማራው በኦሮሞ በአፋሩ በጋምቤላ በሁሉ የሄድክ እነዚህ ነገሮች እያጠና እንደሆነ ነው የነገርከኝና አሁን ደግሞ ባህሎች አሉ ብላልና እነዚህን ባህሎች ለወርደት ያበቁን ባህሎችን እስቲ አምጣቸው ሜቲ በፍልስፍና ሰልፍ ኤቪደንት ትሩዝ የሚባሉ ነገር በራሱ ራሱን የሚያረጋግጥ ሌላ ማስረጃ ማረጋገጫ የማያስፈልጉ እውነታዎች ማለት ነው። ውሃ ለሰው ልጅ ህይወት ይሰጣል አይደል? ውሃ ደግሞ ሰውንም ይገላል። አንድ ምሳሌ ብሰጥሽ ማስተምርበት ትምህርት ቤት ዩኒቨርሲቲ ለንደን ሜትሮፖሊታን ይባላል። አንድ ቀን የባዮሜዲካል ባዮኬሚስትሪ ተማሪዎች የሚማሩት ፔፐር ጠረጴዛ ላይ ያየውና አንስቼ ሳየው የተረፈ ማለት ከተማሪዎች ታድሎ የተረፈ እንትን ሳየው አንድ ሴት ከአራት ሊትር በላይ ባጭር ጊዜ ውስጥ ውሃ አይ ቲንክ ቶክሶኮሎጂ ነው የኮርሱ ታይትል ውሃ ከመጠን በላይ ጠጥታ ብሬን ስዋሎ እንትን ብሎ ሞተች ውሃ ገደላት የምል አየሁት እንግዲህ የቶክሶኮሎጂ ኮርስ ነው ሞጅ አንድ ዩኒት የባዮሜዲካል ባዮኬሚስትሪ ተማሪዎች ባዮሜዲሲን የሚማሩት ኮርስ ነው ወደ 3 አይነት ዲግሪዎች
Batakala, Bazadi used Alujuchi Muse root and course. Wa, so indeed. Fkana photo as Zakoch Ola and Tonola, and now. Not a serpent, another requina. Selezi, Bahulum Negaru side effect allo. Anchim in him. Dark side and the brighter side. Bahalustum. بزوجة سكاس سكونا غروجا. طرونا غروجا أчин ينعكر كشنو غنا ميك أرو إخبار إدمي ساتوين ما تو آمد بزيم الله هني تولد بكتب كتي ميال كايدل. أم بزوج زي سويش يهون لو دغري سارا أندية تنو أندية تسارا بطل مني ميجا أندية. يسوع كريستوس كمية ما تاب بمار ميجي أرسنة كايدل. ممكن هاتوم ليميت إنه من عندنا متانا بمن عندنا متاعك. بحال أчин وست. غوجينا تقامي نغروچال اسو ملييتو نو تلقو ماوق مالت اليتو ممار ينبربت گوجون يمقنس يمقرف طرون دمو يماسادگ يمكوتكوت سراو نبره ي البانيا يقبطر يماناقو نغر امتتو ايزم زي حزب لا انتن ادرغو براسو انتوكسيكيت اندسكارام من مالت مسلش هي ي اليتوچ چگر ያንቺን ቤት በኔ ቤት ቁልፍ እንደመክፈት ማለት ነው። ማቶ ካልሰበርኩት በስተቀር እሱ ደግሞ ወንጀል ነው። ስለዚህ ነው ወንጀል የሚሰሩት። የኢትዮጵያ ኤሊቶች ኢትዮጵያን እየበረገዱ ዛሬ አፋር እግዚአብሔር የሰጠውን ውሃ እንዳይጠጣ ወያኔ ያገደበት ምክንያት እንደዛ ነው። ምክንያቱም በሌላ ሰው ቁልፍ ሌላ ነገር ሊከፍቱ ስለ እየበረገዱ እንትን እየሰበሩ ወንጀል ነው ደሞ በኦሮሞ ህዝብ ላይ የሚፈጸመው ወንጀል ነው በወልቃይት ላይ የሚፈጸም ህዝብ ላይ የሚፈጸም ወንጀል ነው እኔን በጣም የሚያቃጥለኝ ለምን እንዴ ሳውኮ ጎጂ ነገር ታይልልሽ ይችላል አልኮሆል ልብሽን እንትን ያደርጋል ታይ መባል ይችላል አጫሽ ከሆንሽ ሳምባሽን ችግር ያመጣብሻል ይችላል ወልቃይተ እኔ አንተ ወልቃይተ አይደለህም ማንነቱ እኔ አማራ ነኝ ቋንቋችን የተደበላለቀ ነው ግን አማራ ነን የሚለው ነገር ለመለወጥ የሚሞከርበት ምክንያት ይሄ ነው ምክንያቱም ሰው የማክበር የራሳችን የማክበር የሚባል ነገር የለም ደድበ ቀጥቀጠ የሆነ ነገር አድርግ እንጨትና ብረታውን በትቀጠቅጪ እሳቱስ በትከጪ አመድ ይሆናል እንጂ ይኮናል ይሄ መለየት የማይችል ማወቅ የነበረብን የኛም ቫልዩ እንቁየዋችን በዚህ ላይ ተመስርቶ ማድረግ መጥፎ ባህላችን ደሞ ምንድነው የኤሊቶቹ አንዱ ትልቁ ችግር ያደጉበት አንድ በጣም ጎጂ የሆነ አባባል አለ ቫልዩ corruption ይባላል ሲሾም ያልበላ ሲሻር ይቆጫል ትምርት ቤት ያልገባም የገባም ይሄን ነገር ተቀብሎ ውስጡ ተበክሏል በሽታ ነው ይሄ ይሄ በሽታ ፍቱን መዳህነት በነዛ ባልኩሽ እንቁዮች መተካት ነበር ትውልድ እንዳውቅ ፈልጋለሁ እኔ እንደዚህ አባባል ሲሾም ያልበላ ሲሻር ይቆጫል ይምል ሞራል ኤቲካል ኮራፕሽን ወንጀለኛ አዎ ሁለተኛ ከባህላችን ውስጥ ልጅ ይላል ስትገሰጪ አንድ ቦታ ስትደርሺ ሆነ ስራ ስታገ ወንድ አንድ ቦታ ስትይ ልጅ አንገት ዝቅ አድርጎ ነው እድገት የሚገኘው ነገር ውስጥ አለ መግባት ጥያቄ አለ ማንሳት ሌላ ክርክር ውስጥ ምድርክ ውስጥ አለ ምን ማለት ነው ይሄ ሁለተኛ ኮራፕሽን ሁለቱን ብቻ ላይ ነው ማተኩሩ ምን ማለት ነው ከፋትን ሴት በመሆንሽ በመስራ ቤትሽ የሚደርስብሽን በደል አይተ የማያገባህ አንገትን ዝቅ አርገ እድገት የሚገኘው አለቃጋ ትጉቱግ ማለት አያስፈልግም ኢንጃስቲስ ኢፍትሃዊነትን ይያየ ቶለሬት አድርግ ዝም በል ማለት ነው ይሄ አህያውን አሳማ ሆን ብሎ ማሳደግ ነው ሰው ይሄ መከር ትልቅ ጥፋት ነው ብትቀጠቀጪ ብትደበደቢና ሰንበር ቢኖረው
ሰውነትሽ ያ ይሻላል ይሄ ሳይኮሎጂካል ትልቅ አደጋ አንቺ ስትበል እነዘም ምክንያቱም ለነት ማለት ዝም ብሎ ማሳለፍ ነው እንደውም ዝም ብሎ ማሳለፍ ፍት ስጣፋ ዝም ማለት እድገት የሚያስገኝ እንግዲህ ከብት ነሽ ማለት እንስሳ ነሽ እንጂ እንስሳ ምንድነው ጅብ የሞተ ነገር ያሸተተ እንደሚሄድ መሄድ እንጂ ህሊና የለሽም እኔ ቤት ውስጥ የተማርኩትን ልንገርሽ አያቶች ያስተማሩኝ አንደን እግዚአብሔርና ህሊናቸውን ፍሩ ኤን ካላደረጋችሁ ከእንስሳ አትሻሉም ብሎ ነው አያታችን ያሳደገን አንድን ቀን እንደዚህ ነገር አይቼ አያገባኝም የሚባል ነገር የለም ምክንያቱም ያገባች ሰው ልጅ አንቺ ጋር ነው እኔም የሚከበረው ስለ አንቺ ጎሴፕ ስነግር እሷ እኮ እንደዚህ ሞላጫ እንዲና ስባ ዝም ካልኩ በዛ ውርደት ውስጥ እኔም እጅ አለብኝ ማለት ነው by association I'm guilty by passivity ዝም በማለት passivity active citizen መፈጠር የነበረበት you must right the wrong የምል attitude ውስጣችን ሰርጾ ቢገባ አያቴ ባስተማረን አይታችሁ ዝም ምክንያቱም ሜቲ ማቶ professorship ዲባባ ቢሰጠው ያለ ህዝብ ያለ ወገኔ አለ ያለ ሰው ልጅ forget about መጀመሪያ በወገኔ በሰው ልጅ መካከል ነው ሞገስ ማገኝ ይሄ ሰው ደግ ፍታዊ fair የሆነ loving caring who cares who always do his best የቻለውን ያክል ይሄን ከየት አገኘሁት አያቴ ዶክተር እስከመሆን አትጠብቁ ይሄ የሞኝ የደደብ አስተሳሰብ ነው የጃችሁን ያክል አትቆጠቡ ብሎ ነው ያሳደገን ምን ማለት ነው ይሄ ብዙ እስክርቢቶ ቢኖርኝ አንዱን አንስቼ መስጠት ማለት ስለዚህ ገና ዶክተር እስከመሆን እስክርቢቶ መግዛት አስቸግረኝም አለ ተጨማሪ ስፔር ጫማ ቢኖርኝ ያንተን እንድል መስጠት ከራሴ አውልቄ መስጠት አያቴ እንደዛ ነበርምት ለክሶ ሄዳ ልብሱ የተቀደደው ካይች ነጠላና አንስታ ሸፋፍነት መጣለች እና ይሄ ቫልዩ ስለዚህ መስጠትም ለመብት መቆም ለክብር መቆምም አሁን ምንድነው ሌላ ደሞ በኢትዮጵያ ምንድነው ችግሩ ፖለቲካ ኡ እንደ መርዝ እንደ እባብ የሚፈራበት ፖለቲካ ምንድነው? ሰዎች ተሰብስበው ጉዳያቸውን የሚመሩበት ውሳኔ የሚሰጡበት ራሳቸውን የሚያስተዳድሩበት ስርዓት የሚበጁበት በዚህ ስርዓት ውስጥ አንቺ ከሌለሽ ማን ነው የሚሰራልሽ? ስለዚህ ምንድነው የተባለው? የተወሰኑ ብቻ የደፈሩ ከዚህ ባህል ውስጥ ደፍሮ ሁሉም ሰው እየሰማ ነው ያደገው አይደለ? ይሄን ደፍሮ የወጡ ብቻ እነሱ ይጎነጉናሉ ሌላ ፓሲቭሊ እንዳህያ እየተቀጠቀጠ እየተደበደበ ጀርባው እየቆሰለ አንገቱ እየተቆዘመ እየተኮረከመ እደር ማለት የኛ ጉዳይ ነው ተከክል አይደለም ይሄ እኛ የተሻለ ስርዓት ተመካክረን ተሰብስበን መፍጠር አለብን ማለት የገዳ ውስጥ ከስምንት አመት በላይ ሰው ስልጣን ላይ አይቆይም ምክንያቱም የፈለገ ነገር ቢሆን አዲስ የተሻለ አስተሳሰብ ይመጣል የሚል የአንደርፒኒንግ ፊሎሶፊካል ቫልዩስ በዚህ ነው የተደመደመው የፈለገ መልአክ ቢሆን ዲባባ ከስምንት አመት በላይ ነው ለምን ሌላ ትውልድ አለ ከኔ ኋላ የሚመጣ ያን ቦታ ወስዶ ክሪኤቲቪቲውን ኢማጂኔሽኑን ኢኖቬቲቭ ማይንዱን ተጠቅሞ ማገልገል ባይ ዘ ዌይ በገዳ ስርዓት እድሜ ደርሶ በተሰጠኝ ሳይክል ውስጥ ስልጣናውን አልፌ 40 አመት ሲሞላኝ በግድ ከኔ በፊት የነበሩ ሹማግሌዎች ወይም የአስተዳደር አማካሪ የሆኑት በጣም በህጉ በስርዓቱ እንትን ማቹር የሆኑ ሰዎች በግድ ጎትቶ ዘቦታ ተቀመጥ ይላል ለምን ስል ኖ ይህ ህዝብ ወለደ አበላ ኮተኮተ አሳደገ አሁን ጊዜው ደርሷል ኳሊፋይድ ሆነሃል ብቁነ ማገልገል አለ አገልግሎት ነው ንጉስነት የቀደም ያልኩሽ
ይሄ ከላይ ለተከምሮ መቆፈስ አይሆን ማገልገል አለብ አንተ ካላገለገል ከየት ነው የሚመጣው ግዴታ አለብ ይባላል ግዴታ አንድ አንድ እንደው በግድሶን ጥሩን አሁን ወደ ዛሩጫ ነው አይደል ስልጣን ለልውጣ ዱሮ በጣም ጫኑ አልፈልግም ይላል በግድ ተጎትቶ ነው ወደ ዘሚ እኔ ዛሬም ያንን ስርዓት ነው ያስኩት በገዳ ስርዓት መሰረት መቼም የህዋት መንግስ ይሄን ያላመት መቀመጡ ደጋግሞ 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 እንደወደቀ ነው የሚያሳየው ደጋግሞ ወደቅ መበስበስ ነው መበስበስ ማለት ነው ለምን እነት ነው እስኪ አንቺ አስቢ በጤናማ አምሮ ያለው ሰው እንዴ በቃ አሁን ነጭ እኮ ከኛ ኮፒ አርጓል እንጂ በምንም ተአምር አሜሪካ ሄዶ እንግሊዝ ሀገር መጥቶ የፓርላማ ስርዓት አጥንቶ ነው እንዴ ኦሮሞ ህዝብ 8 አመት ገደብ ያደረገው ከራሱ ጥበብ ያንን ነው ምልሽ የኛን እንቁዬዎች ሌሎችም አሉኮ ይሄ እኮ እንትን ስለሆነ ነው እንጂ ገና የተቀባበሩ ቆፍረን እንደ ጂኦሎጂስት ማውጣት ያለብን ነገሮች አሉ። ቀደም ከገለጽከው ጋር ለምሳሌ ፖለቲካ አያገባኝም ለተወሰኑ ሰዎች ተሰጥቶ እነሱ ጉዳዩን ይጨርሱት እንዴት አረጉት ብሎ ከመጠየቅ ውጪ አለመሳተፉ ላይ ወደ ልጅነቴ ነው ወሰድከኝ። በመጀመሪያ ደረጃ እኔ ኢትዮጵያ ውስጥ ፖለቲካና ፖለቲካ አለ ብዬ አላስብም። ምክንያቱም ፖለቲካ ለኛ ቅንጦት ነው፣ ላክጀሪ ነው። ፓርቲዎች የኔ ይሻላል የኔ ይሻላል ያኛው ይሻላል ብለው የሚወዳደሩበት ነው። ሀገር ሲኖር ነው ሀገር ሲኖርና ህዝብ ሲኖር ነው። አሁን ኢትዮጵያ ውስጥ መግደልና መገደል ነው ያለው። ስለዚህ ህዝቡ ሁሉ ላለመገደል የሚጥርበት፣ ገዳዮች ደግሞ ይሄንስ በቀኝ ግዛት እንገዛዋለን ብለው የሚገሉበት እንጂ የፖለቲካ ሁኔታ ላይ ገና አልደረስንም። አሁን አንዳንድ ሰዎች ፖለቲካ አልፈልግም ብለው ወደ ኋላ ሲቀሩ አረባካቸው እኮ ፖለቲካ አይደለም፣ ይሄ ህዝብ ጭፍጨፋ ነው፣ ጄኖሳይድ ነው። ይሄ ፖለቲካ አይደለም። ማንኛውም ማህበረሰብ ሃይማኖታዊም ይሁን ማንኛውም ድርጅት ባይ ዲፎልት ባጠቃላይ ይሄን ነገር ሊያወግዘው የሚገባው እንጂ ሰው እየመረጠ የኔ ነው አይደለም አይ ፖለቲካው ስለማልገባ እነዚህ የተገደሉ ሰዎች መገደል ነበረባቸው ብሎ እንደመስማማት ነው ለኔ። ግን ሁሉም ሰው ወደፊት አለመምጣቱን ስንመለከት ኢትዮጵያ ውስጥ በርግጥ አሁን እያንዳንዱ ማህበረሰብ የመንቀሳቀስ ደረጃ ላይ ደርሷል። ሁሉም ወደ አንድነት መጥቶ አሁን ባለው በሀገሩ ጉዳይ ላይ መሳተፍ ይፈልጋል እንደምናየው ከሆነ። ግን በጣም ብዙ አመታት ፈጅቷል። አሁንም በውጭ በኩል ያለው ማህበረሰብ ብዙ አይመጣምና አያገባኝም ቀደም ያልከው ባህል ዝም የሚል ሰው ጫዋ ነው አይናገርም። ግን ወደ ልጅነታችንም ስንሄድ ትላልቆች ሲወያዩ ሳሎን ላይ ቁጭ ብለው ቤተሰብ ትላልቅ ጨዋታ ሲጫወት ልጅ ወደ ጓዳ የሚመለስበት ነገር አለ። ያ ምናልባት አላግባብ የሆኑ ነገሮችን እንዳይሰማ ይሆናል። ግን በባህላችን ራስ በቤተሰብ ምን ያህል ነው አባት እናት አንዳንድ ጉዳዮች ከልጆቻቸው ጋር የሚወያዩት? አታርጎ ይሄን አርክ ብላ ጠጣ ትምህርት ቤት ሂድ ከማለት ውጪ ልጅ ኃላፊነት እንዲሰማው በሀገርም ሆነ በማንኛውም በቤተሰብ ውስጥ ኃላፊነት እንዲሰማው ይሄ እንደዚህ አይነት ውይይት ነበር እኔ በኔ ላይ አልገጠመኝምና ያም ልጅን ግባ ዝም በል ማለቱ በራሱ አሁንም ያ አድጎብን ዝም የማለቱን ወደ ኋላ የመቀመጡ ነገር ወደዛ አምጥቶብናል። እስቲ አንተ ደግሞ ከተረዳው አስተውስ እንዴ አስተዳደግ ለዚህ ኮ ነው ባህልን የተቻውት ይው እንቁየው ማስተማሪያ አልሆነም ካሪኩለም አልሆነም እየተቀበረ ሌላውን እንትን ብሎ አሁን እኔ እዚ አንድ ፒኤችዲውን የሚሰራ ሰው አውቃለሁ ታሪክ የሚማር ሰው ግን ሰው መናቀን ነው ሁልጊዜ ካንደበቱ የሚሰማው ይሄ ፒዛንት ይሄ እረኛ ታሪክ የሚያውቅ ሰው ሙሴ እኮ በሰው ልጅ ታሪክ ውስጥ ትልቅ ቦታ አለው ሰው እረኛ ነበር። ታሪክ የሚያውቅ ሰው ቢሆን ይሄ ሰው ሞኝና ጨቅላ ባይሆን እረኞች ናቸው። ፒዛንት ሰው ልጅ ግብርና ሲጀምር ነው ስልጣኔ የተጀመረው ተብሎ ነው የሚታወቀው። ኤጁኬሽን ራሱ ከግብርና ጋር ነው የሚያያዘው። ሜቲ መቆጥቆጥ መቆፈር ማራስ ማለት ሰውን ልጅ ውስጥ ማራስ ማለት ፒዛንት ኖማድ ምናምን ይሄኮ ዘላን አይሽ ከዛ እኔ ባላገር ገበሬ እንደዚህ አይነት እነዚህ ስድ የሚያስከብሩ ነገሮች ናቸው። እንደ ሴት ስድብ ሊሆን መቻሉ ገርመኛል። ማናት እቺ ሴት? እናትሽ እንደ ሴት ሴት የሴት ልጅ ማናት? እኔ ምንድን ነኝ? ለናቴ ላንቺም እህት የለኝም እሺ አይኖረኝ አክስቴ የለችኝም
እናት የለችኝም አያት የለችኝም እኔ ከአያቶቼ ከእግዚአብሔር ቀጥሎ ከፍተኛ ቦታ አላቸው ሰይቷ አያቴ ደስፍቷ አለምኮ ትባላለች ወንዱ ቀናአም ሊባ ሁለቱ ሰዎች ከእግዚአብሔር ቀጥሎ ስፔሻል ቦታ አላቸው የወለደኝ አባቴም እናቴም ሌላ ሰው ማለት ለምን መጀመሪያ የኮተኮቱኝ የነሱ ነጸብራቅ ነኝ እኔ ዛሬ ምንድነው አያታችን ምለውልክስ ዝም ማለት ወንጀል ነው አደገኛነት ነው ይላል እንዳም ስልከን ስልጣናው ልንገርሽ ዲባባ ሄድና ይሄን እንዲ ይበልና ይሄ መልእክት አድርስ ብሎ ስልክ 2 ሜትር ሳለ ተመለስ ይልና ጠጋ ብለ ምንድነው ያልኩ ይላል እንዲ ብለ ኤግዛክትሊ የተነገረኝ ነገር እስነገር ድምጽን ከፍ አድርገ ለኔ እንደምሰማ አድርገ ተናገር ይላል ለምን ጠጋ ጆሮ ይዞ በደም ሳሰማ ምን ልታደርስ ነው ይሮጥኩ ብሎ አኪሩሲ አን አይ ፎር አ ዲቴል አኪሩሲ የሚባለው የስራ ክራይቴሪያ እዚያ ጋር ቤቴ ውስጥ አያቴ በዛ ምድር ውስጥ ነው ያስተማረኝ ትምህርት ቤት ዩኒቨርሲቲ ገብቼ እንግሊዝ ትምህርት ቤት ዩኒቨርሲቲ ገብቼ አይደለም አን አይ ፎር አ ዲቴል eloquence conversation communication system አቴን ያሰለጠኝ ደግነት አንድ እግዚአብሔር እንጂ እኔንም እሷንም አትዩ የሆነ ነገር ስታጨበረብሩ ብሎ ነው ምን ማለት ነው ይሄ to be honest እንዳ ሌባ እንዳ ይሄንን ያላደረጋችሁ ምንም ነገር ልቆጣጣራችሁ አይችልም ነው እንደ ሴት ይሄ ገበሬ ይሄ ማህይም ይሄ ደንቆሮ ምናምን አይደለም ይሄ ማወቅ ማለት እኮ መጥፎ የሆነው ለይተሽ ገለባውን ከፍሬ ትለይና ፍሬውን ማባዛት ማለት ነው አንድ ኩባያ እንትን ጤፍ ከገለባ ለይተሽ ስትዘሪ አንድ ኩንታል ሁለት ኩንታል ትርፍ ማግኘት ማወቅ እኮ ይሄን ነው እንጂ PhD ዶክተር እንትና ዶክተር ዲባባ ዶክተር እከሌ ለመባል ከሆን እሊቱ ኮራፕትድ የሆነው ንቀት ገና እኮ ዲግሪ ሲያዝ ይባላል እኔ ሲሰማ ካንዳንዶቹ እንትን መጽሐፍ ተይዞ ኮርነር ነው የሚቀመጠው በቃ ልክ እንደ አይደንቲቲ በቃ እኔ አመድ ዲግሪ የሰቀለ ነው በቃ እንዲ ሌሎቹ ምንም ነገር ቡና ቤት ውስጥ እኮ ነው እና እኔ እዚ ሚገርም ነው እኔ ገና ትምህርት ቤት የገባው አይመስለኝም እኔ ብዙ ነገር ማድረግ ማየትም ብችልም ገና ጫቀላ ገና ትምህርት ቤት የሄድኩ አይመስለኝም ምክንያቱም የህግም ፊልድ ሳው ምን ያክል ምን እንደሆንኩ ራሴን እገመግማለሁ ኢኮኖሚክስም ጋር ሲሄድ ወልካ ሳይንስም ጋር ሲሄድ ፍልስፍናም ጋር ሶሲዮሎጂ ሳይኮሎጂ ሁሉም ነገር ጋር ሲሄድ ራሴን ወደ ታች ሞዝድ እንጂ እንደዚህ ከፍ አርጎ ሰውና የሚያስኮፍስ አይደለም ስለዚህ ይህ አባባ ፖለቲካ እኮ ፖለቲክና ፖለቲካ እንደ ፖለቲካ እኮ ስርዓት የፓወር ኃይል ፈጥሮ ውሳኔ on behalf of the people ህዝብን ወክሎ የአገልግሎትን ዘዴ ማለት ነው ማበጀት ውሳኔ መስጠት በምን ላይ በጤና ጉዳይ ላይ በህዝብ ሴኩሪቲ እና ደህንነት ላይ በህግ ጉዳይ ላይ ማንንም ሰው ማንንም እንዳይበድል በትምህርት ጉዳይ ላይ በግብርና ጉዳይ ሀገሪቷን አንድን ህዝብ የሚመለከት ነገር ሰዎች ተሰብስቦ ስርዓት አበጅቶ የሚወስኑበት ስርዓት የሚያበጅበት ማለት እኛ ግን politics dirty ፌደራልም ቀምሶ politics dirty ነው የተማረው አንዷ ስትነይ politics እኮ ሆድ ነው ትለኛለች የተማርኩ ነኝ እንዴ እኔ ከየት ነው ምንድነው ያነበበችው አላውቅም እኔ ፖለቲካ ወሳኔ decision making process አግድ በኢትዮጵያ ታሪክ ብዙ ፖለቲከኞች ላይ ያልታዩ በአለም ላይ ብዙ ፖለቲከኞች ሲታያገር የሚያስተዳድሩት አንደኛ ራስ ወዳዶች ናቸው ሁለተኛ ሰውን ማኒፕሌት ያደርጋሉ ይዋሻሉ ፓወር ለሚያዝ ስልጣን ለሚያዝ ብዙ ነገር ያደርጋሉ ያንንም አይቶ የመሸሽ ነገር አለ ግን ስለሸሸ ደሞ ቫልዩዎቹን አስተዳደግ እኔ አሁን ጉቦ ብሰጭኝ ሄድና አንድ ስክሪፕቶ ስረግብትኝ ማድረግ አልችልም እኔ ህሊና አይፈቅድም አንድ እግዚአብሔርም ያኛ እንኳን እሱን ታያለሽ ጥፋት ለማጥፋት
ብከጅን ነው ማለት ቴምፕቴሽን የሚባል ነገር አለ አይደል? አያቴ አያቶች የሚያዩኝ ነው የሚመስለኝ። ሰው እንኳን አንድ መጥፎ ነገር ኮሙኒኬት እያነጋገረኝ አያቶቼ ከጎኑ ይቆማሉ። የሚከስጹኝ ናቸው ማለት ነው እንዴ? ይሄን እንዴ ስለ ኖ ሄድ ጥፋ የሚጠቅም ጥቅም የሚያመጣ እኮ ነው እንዲ እንደዚህ አድርገ ስለሆነ አይ ለምን መሰለሽ ቃል ክዳን አለብኛ ፎሽፋሽ ዝም ወሬ ሳይሆን በተግባር ታስራለሁ ካቨነንት ይባላል ይሄ ቃል ክዳን እነሱ ሞቷል የለም በዚህ እንዳሉ እነሱን እንዳዋረርኩ ኢትዮጵያም ህዝብም እንደዚህ ነው የሚታየኝ እንዴት አድርጌ አይቻ አይፈቅድ ውስጤ አይፈቅድም አይችልም ያውኛል እኮ ነው ልጅ እንዴ ሳ መስራት የሚገባን ካላደረኩ ስራ ከሌላችሁ ፊታችሁን እከኩ ተንቀሳቀሱ ይለን ነበር አታች ምንም ነገር አራት አምስት ነገር ካላደረኩ እነሱን እንዳስቀየምኩ ነገር እንዳዋረርኩ ነው የሚታይ ዋይ ያን ቫልዩ ነው ያስኩት ሌላ ነገር መሆን አልችልም ነኝ እንግሊዝ ልጅ አይደለሁም የፈረንሳይም አይደለሁም የጀርመንም አይደለሁም ያ የተፈጠርኩበት ቫልዩ ሼፕ አርጎኛል ለዚህ እነዛ ለባውንበት ምክንያት ሜቢ ይሄ እንደዚህ ካልሆነ ኢንትሪ ካልሰራ አውቶ ስማርት ካላደረክ ዲሲቭ ካላደረክ ካላጠበረበርክ መሰሪ ሴራ ካላወክበት ፖለቲካ አይሰራም ብሎ ያደጉት እንደዛ ነው ቢሄቭ የሚያደርግ ወዲ እንዴ ቡርቱካን ፍሬ ተክለሽ ማንጎ መጠበቅ ማለት እኮ የተዘሩት ተዘራባቸው ነገር ቡርቱካን ቢሆን ወይም ደሞ ሎሚ ቢሆን መንደሪን ወይም ደሞ ትሩንጎ ወይም አቮካዶ መጠበቅ ማለት ነው ስለዚህ አጥጋቢ መልሰጥ ይቻላል አዎ ተመልካቾቻችን እየተከታተላችሁት ያላችሁት ከለንደን ስቱዲዮ የሚተላለፍላችሁን የምን አለሽ መቲ ፕሮግራማችን ነው። እንግዲህ ከአቶ ዲባባ ጋር ቆይታችን አላበቃም። እንግዲህ አቶ ዲባባ በውቀትም ቀደም በማህበራዊና በኢኮኖሚ ዘርፍ ስፔሻሊስት ነው ስንል ሌሎችም ቦታዎች ላይ እንደዚሁ ትምህርት ቀስሟል። እንደውም እንደሰማነው ከሆነ ወደ 10 ዲግሪዎችን ይዛል። ከዛ ውጪ ግን ቅድም ስንነጋገር ነበር እኔ እኮ የሎ ኮረፌ ጠጥቼ የጉራጌ ቆጮ በልቼ ነው ያደኩትና ያፋር ዶማ የሚጠጣ ያፋር ዶማ ጠጣል። እንግዲህ በየአቅጣጫው ሄዳል የኢትዮጵያ እንግዲህ ትክክለኛው ባህል ነው የትግሬ ማምባሻ እንግዲህ ምንም አልቀረም 10 ዲግሪ ይዛል። የሰራው ግን ሀገርን ኢትዮጵያን ለማገልገል እንደሆነ አልተጠራጠርምና እነዚህ አሁን ያለው የህዋት ስርዓት ኢትዮጵያን ህዝብ በቀኝ ግዛት ይዘው ሙራኑን ያባረሩ አገሪቷን እየገደሏት ነው ያሉትና ሰዎቹ ቢወርዱ በምን ቅጽበት ገብተ ያንን ህዝብ ታገለግሏል ብለን እናስብ። የሃራ ሰዓት እንትኔ ነው ይሄ እንደው ምን ደሞስ ሳይሆን በነጻ ሄጄ አንደኛ የሚጀምረው ስራዬ አሰልጣኞችን ማሰልጠን ነው። ትምህርት ቤት አካባቢ ነው አሰልጣኞችን የትምህርት ስርዓት የሚመሩት መሪዎች leaders የጤና ስርዓት የሚመሩት የህግን ስርዓት ፍርድ ቤትና የjudicial systemን የሚመሩት እነሱ ማሰልጠን ትሬኒንግ ማኑዋል ማሰልጠኛ ማኑዋሎችን መስራት እየሰራውም ነው ብዙ ነገሮች አሉኝ። አስተማሪዎችን ማሰልጠን ማኔጀሮችን ማሰልጠን ዳኞችን ማሰልጠን ፖሊስ ፎርሶችን ማሰልጠን በተለያየ ደረጃ ምክንያቱም ይቻላል ምንም ጧት ዳኛ ባሰለጥን ከሰዓት ደግሞ ፖሊስ አሰለጥናለሁ ችግር የለም በቃ ውስጤ ውሃረ ሰዓት ውሃ ምግብ ምንም ሳይባል ይሄ ነው ለኔ ውስጤ ህይወት በህይወት እንድኖር የሚያደርገኝ ተስፋዬ ብቻ ነው ይማይት ፈልጋለሁ ለወገኔ አንድ ጥሩ ሻማ ይሄንን ጎንደርም ሄጄ ወለጋም ሄጄ ጅማም ሄጄ ሐረርም ሄጄ አፋርም በየቦታው ሄጄ ይሄንን ሻማ ማቀጣጠል ለወገኔ ብርሃን ይሄንን የምልበት ከሁሉም የተለያየ ነገር ለስርዓቱ የሚበጀው ነገር ደግሞ ዲዛይን ማድረግ መስራት ለምሳሌ በፉድ ሴኩሪቲ ላይ ጥናት አካሂጃለሁ ስፔሻሊስት ነኝ በዚህ ጉዳይ ላይ የግብርና ሚኒስቴርን መርዳት እችላለሁ በዲፕሎማሲ ላይ በአለም በዚህ በግሎባላይዜሽን አካባቢ ምን አይነት ውጭ ግንኙነት ሊኖራት እንደምችል ጥሩ ስትራቴጂ ላውጣላት እችላለሁ
በትምህርት ሚኒስቴር የትምህርት ኳሊቲ እንዴት ምን መሆን እንዳለበት ቁጭ ብዬ በደንብ መስራት ይቻላል። የጭንቅላት ጉዳይ ድንጋይ መሸከም አይደለም። ውስጤ ስለሆነ 24 ሰዓት ይሄን የሚያንገበግበኝ አደራ ስላለብኝ ፍቅር ያተሙልኝ ነው ያሳደጉኝ። የሰጡኝ ያበሉኝ አምባሻ ያጠጡኝ እትቱ ያጠጡኝ ዶማ ያበሉኝ ቆጮ ያበሉኝ ምን ቆንጆ እንጀራ ጉራጌ ክትፎና እንትን አይደለም ፍቅራቸው ውስጤ አደራ አለብኝ። ለደሞዝ አይደለም ለከብርበት አይደለም ለዚህ ህዝብ ሞገስ ለሆነለት እግዚአብሔር ቢረዳኝ 24 ሰዓት እጂ ተልድል ኮተኩት ሞገስ የሚሆንለት እግሩ ስር ሆኜ 24 ሰዓት መብራት የለለበት እሳት ጋር ቆጭ ብዬ እንጨት ያነደርኩኝ ተልድል ኮተኩትለት ለዚህ ህዝብ ሞገስ የሚሆንለት እና ይሄ ነው ምኞቴ። እውቀት እኔ በሲኒ በምን የሚቀዳ አይደለም። የትም ቦታ ሄጄ ይሄንን ሻማ መለኮስ ያ ሻማ ደግሞ የሚቀጥል ከትውልድ ወደ ትውልድ የሚተላለፍ አንድ ቤድሮክ ፋውንዴሽን መሰረታችን የህዝባችን መሰረት ሞገስ የሚያመጣ ክብር የሚያመጣ ፍቅር የሚያመጣ ለዚህ ህዝብ ዲግኒቲ ፎር ዴር ኦነር I want to see አንድ ቀን በሰላም አንገቱን ቀና አድርጎ እግዚአብሔር መስገን አንድት ካብራካችን የተፈጠረ ይሄን ይሰጠን እግዚአብሔር ህዝቡ ልቡ ወደ እግዚአብሔር ከፍ እንድል ምክንያቱም በጸሎቴ እግዚአብሔር ላንተ ክብር የሚሆን ለሰው ልጅ የሚጠቅም ብቻ ገለጠልኝ ስላልኩ ይሄንን ነው የምመኘው። at any time I'm ready እንግዲህ አቶ ዲባባ ወለጋ ነው የተወለድከው ግን ከወለጋ የተነሳው ሻማ ብንላንተን በያቅጣጫው ኢትዮጵያን ጫፍ ከጫፍ እየሄደ ለያበራት ተዘጋጅቷል እና እንዳንተ ደግሞ ሌሎችም ከያሉበት እንደምሁራኑ ተሰብስበያችን ሀገር አሁን ያለው ስርዓት ወድቆ ይወድቃል ብዬ በደም ስለማምን ነው ወድቆ ሁሉም ማህበረሰቡ ገብቶ በእያንዳንዱ በሚችለው ሙያ ቢተጋገስና ቢያሳድግ ኢትዮጵያ የት ቦታ ምናያት ይመስላል። በጣም ምክንያቱም ሜቲ ሰው ክፋትም ደግም የሚሰራ ሰው ነው። ዛሬ እኔና አንቺን መጠለያ የሆኑን ሰዎች ሀገር ህዝብ ሻማ ሆኖ ቀልጦላቸው ያለፉ ሰዎች አሉ። ይሄን መሰረት የሰሩላቸው ስለነሱ 24 ሰዓት ማስተማር ምክንያቱም ባለውበት ሀገር ኢትዮጵያን ነገር ማስተማር አልችልም። ኢትዮጵያ ወገኖቼን ኦሮሞንም አፋሩን ምንም ሳገኝ ባገኘው ትድል ያለኝን ነገር ያጠናውትን ነገር ያገኘውትን መጻፍ አስተላል ግን በፕሮፌሽናል ደረጃ የነዚህ ነገር ሳነብ ሳጠና ለወገኔስ እና ዛሬ አንድ ሰው ብቻ ሞለኪላር ባዮሎጂስት የኢትዮጵያን ህይወት መለወጥ ይችላል። የኢትዮጵያ ገበሬዎችን ህይወት እንደ ፕሮፌሰር ጥላውን የሚባሉ በህይወት አሉ። አንድ ሰው ፕሮፌሰር እጀታ የሚባለው በመግብ አንድ ሰው ብቻ ኢትዮጵያ ግን ስፔስ የለም ቦታ የለም። እኔ አሁን ቢሄድ ነገር ችግር ሊፈጠር ነው ይሄ ሀገር ሊበጠብጥ ነው ይባላል እንጂ ሊያሳ ነገር ሊያሻሽል አይባልም። አንደኛ ወለጋ ሲባል ኦኤልኤፍ ሁለተኛ የትምርቱ ነገር ሲታወቅ አይ ይሄማ ምክንያቱም ገዢዎች ሀገራቸውን የሚበድሉ የሚጨቁኑ ገዢዎች ጥሩ ቫልዩ አይፈልጉም። አንደኛ በኮራፕሽን ነው በኢንትሪግ ያታለሉ እየጨቆኑ በጨለማ ውስጥ መርገጥ ነው የሚፈልጉት። ብርሃን የሚሆን ይገልጣል። እኔ ሻማን የማየው የኦሮሞን ነገር መግለጥ የአፋርን ነገር መግለጥ የሶማሌን ወገን የካፍቾን የስዳማውን የአማራውን የትግሬውን የኦሮሞውን የአኝዋኩን ያን መግለጥ ማለት ሲገለጥ ምን ለምን መሰለሽ አንድ ምሰጠው ምክንያት አለ። ምሳሌ አለ ለተማሪዎች ወህ እስኪ እንቁ ዳመንድ የት ይገኛል ስል ሱቅ የትኛው እነሱ ስለ ሱቅ ነው የሚያወሩት እኔ መሰረቱን ነው ዳመንድ ብዙ ጊዜ የሚገኝ በጣም ብዙ ኪሎ ሜትር ወደ ውስጥ ምክንያቱም ካርቦን ወደ እንትን የሚለወጥ ከዛ በጣም ሩቅ መሄድ አለብሽ ውስጣችን እንደዛ ብንቆፍር ወደዛ ወደ ላይ ብናወጣው የሁላችንን እንቁዬ ብናመጣው ሁሉም ሰው ምፈልገው አንቺ አሁን ቦይፍሬንድ
ምን ይመስል አንድ 10 ካራት ዘ ቤስት እንትን ኳሊቲ እንቁ ሪንግ ቢያመጣ ምንድነው ልብሽም እንደዛ ልብን የሚጋዛ ነገሮቻችንን ቆፍረን የሚያወጣ ትውልድ ማሰማራት ማሰልጠን መቅረጽ መቆፈሪያ መጥረቢያ ማድረግ ማለት ይሄ ማለት ነው እሳት ወርቅን እንደሚፈትን አቅልጦ ከጭቃው ከድንጋው እንደምለይ ለመለየት ነው ትውልድን ለመለየት እንቁዬ ወርቅዬም ነው ትውልድ ለመለወጥ እግዚአብሔርም ለዚህ ነው የፈጠረን ብያምናለሁ ሁሉም ኢትዮጵያው እንደዚህ አይነት ቢደመር ቢመጣ እንቁ በእንቁ ላይ ብንደራረብ ምን የመሰለ የእንቁዬ እንቁዮች ምድር እንሆናለን ለሌላም ህዝብ ለተበደለው ጎረቤቶቻችን ለሶማሌውም ከለላ እንሆንለት ነበር ለሶማሌውም ጥሩ ተወልድ ልናነጽለት እንችል ነበር ለሱዳኑም ለኬንያውም ለማንም ለተበደለው ለተቸገረው መጠለያ ማን ነው እንቁን የሚጠላ እንቁዬ ሀገር ወርቅዬ ሀገር የእውነት ሀገር የፍትህ ሀገር ትባል ነበር በታሪክም አቆ ይሄ ነገር በህይወት ዘመኔ ሰው እንቁ ፍለጋ ጥበብ ፍለጋ የምትመጣበት ሀገር እግዚአብሔር በህይወት ዘመኔ አድርጉ ይጸልያለሁ እሺ አቶ ዲባባ ስለነበረ ቆይታ እጅግ በጣም አመሰግናለሁ እኛም አንተም ሁላችንም ወደ ሀገራችን ገብተን ያቺን ሀገር የምናገለግልበትን ጊዜ እንመኛለን እስቲ እንደ በመጨረሻ አንድ መልእክት እንድታስተላልፍ እድሉልስት እግዚአብሔር ይስጥልኝ እድሉን ስለሰጠሽኝ አሁን ይሄ ኢትዮጵያን ሁለት እግር ያለው ጅብ ኢቲፒኤልኤፍ ወይም ወያኔ የሚባለው ህዝባችንን እንደዚህ በቁም ስቃይ በቁም እንደዚህ ደብረዘይታውን በቀደም እንደተቀበሩ ወገኖቻችን በስር ቤት እንደዚህ እንደ ስጋ የተጠበሱት ይሄ ሁሉ የወልቃይት ህዝብ ያን ያክል ውርደት የደረሰበት የአፋር ህዝብ ዛሬ እግዚአብሔር የሰጠውን ውሃ መጠጣት ያልቻለበት የኦጋዴን ህዝብ እንደዛ ሬሳው ሲከመዝ ያየንበት የአኝዋክ ወገኖቻችን እንደዚህ ጄኖሳይድ ሲካሄድበት በኦሮሞ ህዝብ ላይ ዛሬ እንደዚሁ የአማራም ህዝብ ሁሉም አጥንቱ እንደዚህ የተሰበረ ይሄንን እንደዚህ ቆረጣጥሞ የሚበላንን አውሬ ማስወገድ የሚቻለው በእውነት ይህ ህዝብ ህፍረት ትህትና ማብዛት ትቶ እጅ ለእጅ ተያይዞ ከአምቦም በሱሉልታም ከደብረ ብርሃንም ከናዝሬትም በሁሉም ዙሪያ አዲስ አበባን ይሄ ጅብ መሰረት ያደረገበትን 5 ሚሊዮን ህዝብ ወጥቶ ወጣብል ምን አባቱ ያደርጋል ይወጣል የኢትዮጵያ ህዝብ እጅ ለእጅ ብትያያዝ የትብትን ደም ስርን ብታስተሳሰር አብረን ተዋርደናል አብረን በቁም ተሰቅለ ተቀብረናል የወልቃይትን ነገር አስብ በጉርጓድ ውስጥ ዛሬ ሁሉም በጉርጓድ ውስጥ የሚቀበርበት በኮንቴነር ውስጥ የሚታሰርበት ከመሬትም በታች ከመሬትም በላይ ቆም ስቃ የሚታይበት ይህ ሁሉ እንዲያልቅ መርሲ ሞኢላ ለኦሮሞ ክበበውና ውጣልኝ ብለው ኡመተ ኦሮሞ ሀርከውል ቀበዳ ሰልጲነ ሰልጰን ከነከን ኡፍራ በሌስኑ ሄዳን ኡረኬኛ ሁለት ይደቹ ደደምኔ ገላና ተውደደምኔ ቄኬኛ ከሰት ከንሰልጰኔ ወራበስኩም ከንኛቱ ሀርከውል ቀበጩ ህደን ኡረኬኛ ሁለት ይደቹ ደደምኔቲ ሀርከውል ቀበዳ መርሳ ሞአ ሚሊዮን ንሸን ሚሊዮን ኩደን ዮ አዲስ አበባ ትፍንፍኔት መርሴ ወራበሰ ከነ በይጀዴ ማለባሼ ጎቲ ካአ ኦኔ ሆረዳ ተኮታአ ሀርከውል ቀበዳ በኢምበርባኑ ከነጫላ እንሰልጰኑ ቄኬኛ ከሰት ቄኬኛ ከሰት ነምን ኮላሱ ኑንሳሙ ጀዳ ወራብስኩኒ ዮ ከነጎተን ዮርከውል ቀበጣ መለቆ ፈቆፋ ዮ ካተን ቆፈቆፋ ሲኛታ አከብኔንሳ ካአ ሀርከውል ቀበዳ ጀባዳ ብልሱማን ሁንዱ መኬኛፍ ገለቶማ እናመሰግናለን እንግዲህ አቶ ዲባባ እግዚአብሔር ይባርክ። ተመልካቾቻችንና አድማጮቻችን ስትከታተሉት የቆያችሁት ከለንደን ስቱዲዮ የሚተላለፍላችሁን የምን አለሽ መጥቶ ፕሮግራማችን ነው። የዛሬው ፕሮግራማችን በዚሁ ተፈጽሟል። ዳግም ግን ከአቶ ዲባባ ጋር በተለያዩ በሌሎች ርዕስ ላይ እንደምንመለስ ቃል እየገባን የዛሬውን ፕሮግራም በዚሁ ፈጽማለን። ሰላም ቆዩ።